ያላባየ ሰው ከባድ ሆነ የኩላሊት በሽታ ታማሚ ነበር እርሱ እናቱ ደግሞ ኩላሊት ሳምባ ግፊት የልብ በሽታ አራት በሽታ ተታመማለች እናቱ እሱ ኩላሊት ይታመማል የእግዚአብሔር ሰው ጋር ገስታውስ ገቡ ተጸለየላቸው አዋጅ ተገለበጠ ሄደው ሲመረመሩ ምንም አይነት በሽታ የለባቸው ደስ ያለው ለጌታ ልልታ ጭብጨባ ያመጣል እስቲ ስምህን እግዚአብሔር ምን አደረገልህ ስሜ ገዛህን ታዬ ይባላል የመጣሁት ከዚሁ ከአዲስ አበባ ከጎሮ አካባቢ ነው የሆነልኝ አሁን ነብይ እንዳለው ኩላሊት ያመኝ ነበር ባለቤቴ ናት ገስታውስ የገባችው እንግዲህ የአፖስትልን አገልግሎት እያያችሁት እየሰማችሁት ነው ያለው ይሆናል የማይሆን ነገር የለም ስለዚህ ባለቤቴ የኔ ባለቤት ታሟል ብላ አይደለም የጠየቀችው ባለቤትሽ ኩላሊት ያመዋል በሐምሌ ውስጥ ነው ገስታውስ የገባችው ሰኔ ላይ ዳያሊሲስ ሊያስደርግ ጠላት አዋጁን ጨርሷል ብሎ ይላታል አሁን ተፈውሷል አለ ከዛን ቀን ጀምሮ ተፈውሻለሁ ክብር ለኢየሱስ ጌታና ክብሩ ለስቲ ኢየሱስ ጌታ ነው ስለዚህ የኩላሊት ንቅለ ማን ነው ንቅለ ተከላ ነው የሚሉት አሁን ስሰማ ወሬውን ወደ 2 ሚሊዮን አካባቢ ነው በገንዘብ ሲተመን ነገር ግን ይሄ በነፃ ነው የተፈወስኩት አረ ጌታና ክብሩ አይቀለልባችሁ ኢየሱስ ጌታ ነው እስቲ 2 ሚሊዮን ባሉ እስቲ ያው ቀላል ኮሮና እንደ 2 ሚሊዮን ባሉ እስቲ 2 ሚሊዮን በአንድ ቃል እኮ ነው እግዚአብሔር ሰው ጋር ገብቶ ምንም አላደረገው ባለቤትናት የገባችሁ ለሷ ነው ትንቢት የመጣው በሰዓቱ ምን የሚል ትንቢት ነው የመጣው የመጣው ትንቢት አዎ ባለቤትሽ ኩላሊቱን ያመዋል አሁን ጠላት ሰኔ ላይ ዳያሊሲስ ሊያደርገው አዋጅ ጨርሷል ብሎ ነው ትንቢቱ የመጣው እሷ ይሄንንም ለማለት አልገባችም ስለዚህ እግዚአብሔር ደግሞ ያውቃል አነጣጥሮ የሚመታ የእግዚአብሔር መንፈስ ያንን በሽታ መጥቶልኛል ክብር ለኢየሱስ ይሁን እግዚአብሔርን እጅግ አድርጌ አመሰግናለሁ ሌላው በቅርቡ ነው አሁን ጥቅምት ላይ እናቴ በጣም ታማ ነበር ሐኪም ቤት ስንወስዳት ያለ የሌለ በሽታ ነው የተነገረው አንደኛ የሳምባ ምች አላት ተባለ የልብ ህመም ኩላሊት ያማታል ደም ግፊት አላት ሰውነቷ ሁሉ አብጦ እግሯ አብጦ እንግዲህ ለኢመርጀንሲ አፖስትል ጋር ልውሰድ ብለን ይዘን መጣን እንዳበጠች እንደታመመች ጸለየላት ሁሉም ድራሹ ጠፍቷል ጌታና ክብሩለት እስቲ ቆይ ግፊት አንድ ልብ ሁለት ሳምባ ሶስት ኩላሊት አራት አሁን እነዚህ አራቱን በሽታ ከተጸለየ በኋላ የለም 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 አሁን አረ ጌታና ክብሩ እስቲ በእልልታ በጭብጨባ ሚገርመው ደግሞ እሷ እግዚአብሔር የተናገራት በግጥም መልኩ ለካ እግዚአብሔር ናቴ የተማረችም አይደለችም ፊደልም አልቆጠረችም የምትችለው ነገር የለም ግን እሷ ያለችውን እኔ መያዝ አቅቶኝ ጽፌ አምጥቻለሁ እግዚአብሔር ያደረገላትን በግጥም መልኩ የተናገራትን ከተፈቀደልኝ አነባለሁ የእግዚአብሔር አንድነቱን ማን ነገረው ለሰው ጥሩ እንደ ብርሌ የማይደፈርሰው መንፈሳዊነቱን ማየት ትችላላችሁ ሁለተኛው ደግሞ እግዚአብሔር ለወዳጁ ቤት ይሰራ ቢሆን አጥንቱ ግድግዳ ደሙ ማገር ይሁን ሶስተኛው አሁን ታማ ከተፈወሰች በኋላ ደግሞ እንደዚህ በይ አለኛለች ታምሜ ተኝቼ በጨለማ ቤት እግዚአብሔር ደረሰልኝ በኩለ ሌሊት አረ ለጌታ ጮኸት ለልታ ክብር የታልስቴ አፖስትል ሲጸልይ አሁንም ማየው እኮ ሞታ ነው ማየው የሞት መንፈስ መጥቶ ለሞት ለትሞት በጣም ሁሉ ነገር ተጠናቆ እግዚአብሔር ጣልቃ ገባ ክብር ለኢየሱስ ይሁን ስለዚህ ታምሜ ተኝቼ በጨለማ ቤት እግዚአብሔር ደረሰልኝ እኩለ ሌሊት ያለችው ወደ እኩለ ሌሊት አካባቢ ነው ለትሞት የተነሳችው የሚገርም ነው ስለዚህ ይሄ ነው የሆነላት ጌታና ክብሩ ለትስቲ
ጌታን እሱ እንደዚህ ያለችኝ ነው ገስታውስ ገባውኝ ልጄ ካናዳ እንደ ፈልጋለው ግን አልቻለም በጣም ጥያቄ ያለብኝ አንተ እንደዚህ ያልከኝ የያስኩትን ፓስፖርት መታህና በሰላም ሄዷል አልከኝ እግዚአብሔር ይባርክ ሁሉ ነገር አልቆ ትኬት ተቆርጦ አርብ ዕለት ካናዳ ሊሄድ ነው ጌታን በእልልታ አክብሩላት እስቲ ቆይ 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 ምን አልከኝ አዋጅ ሁሉ ብዙ እንዳይሄድ የሚከለክለው ጉዳይ ነበር አንተ ጋር መጣሽ ገስታውስ አንተ እንደዚህ ያልክ በሰላም ይሄዳል አልካት ካናዳ ይገባል አልካት የሚገርመው የፊታችን አርስ ስሙ አማኑኤል ነው አማኑኤል ነው አሁን የሱ ብቻ መሰለሽ እንዴ ያንቺ ሰሞኑ ይመታል የታል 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 እንርቻለ ሶለው ለተኛ እንዲህ ብለት እንቢት አመጣልኝ ስም ጠራህና እስራኤል የሚባል ወንድ ልጅ በቤትሽ ወለደል አልከኝ እግዚአብሔር ይመስገን ልጄ ወንድ ልጅ ወለደ ጌታን አክብሩላት እስቲ ሃሌሉያ ጉባኤ ለጌታ እንዴት ለኛለች እቺ ሴት ደግሞ ገሳው ሳይገባው ባለቤቷ ነው የሷ ወንድም መከላካያ በሄደበት ከስምንት ወር በላይ ይጣፋል ሞቷል ተብሏል ተስፋ ተቆርጦበታል አንተ ግን እንደዚህ አልክ አልሞተም በህይወት አየዋለሁ አልክ በቅርብ ጊዜ እቤት ድረስ ይመጣል አልካት እግዚአብሔር ይመስገን ሞተ የተባለ ወንድሜ እቤት ድረስ መጣ አረ ለጌታ ክብር እስቲ ልጅ ትፈልጋለች ትይዛለች ይጨነግፋል ትይዛለች ይጨነግፋል ትይዛለች ይጨነግፋል ግን አንድ ቀን መጣች አመነችና እግዚአብሔር ትልቅ ነገር በዚህ ቤት ይሰራልኛል አለች መጣች ተጸለየላት እግዚአብሔር ይመስገን አዋጁ ተገልብጦ ጭንገፋ ቆሞ ቆንጂዬ ወንድ ልጅ ወልዳ ለምስጋና መጣለች ጌታና ክብሩላት ታውጥቻለሁ ምንም የለኝም ህይወቴ ሁሉ ባዶ ነው ግን አንድ ጊዜ መጣሁኝ አንተ ጋር እጄን ያስክና ትንቢት ተናገርክ ምን አልክ ያላሰብሽው ነገር ቤት እግዚአብሔር ይሰራልሻል አልከኝ አሁን እግዚአብሔር ይመስገን የራሴ የሆነ ቤት ሰርቻለሁ የራሴ ቤት አለኝ ጌታን አክብሩልኝ ትላለች ማሜኑ ዚጋ አሁን ቤት ሰርቷል አው ቤት ሰርቷል አው አቆይ ማሜ ቤት አልሰሩም ሰርቷል ቤት ቤት አለ ቤት የለትም ሰርቻለሁ ጌታን አክብሩላችሁ እስቲ ነው የወጣሁት ምንም የለኝም ግን እንዲያለኝ ማም ቤት አላለኝም የምታስቢው ነገር ምንም የለም ግን ትሰሪያለሽ ከሰራሽ በኋላ ጨርሰሽ ስታመሰግኚ እዚህ ቤተክርስቲያን ታገለግያለሽ አለ አገልግሎቱ መቼ ይሁን እያልኩ እየጠየቅኩ ነበር አሁን ጌታን አክብሩላቸው ትሰሪያለሽ ያ ብቻ አይደለም አለ አዲስ አበባ ላይ ምንም ያላሰብሽው ቤት ይሰጥሻል አለኝ አመን አልኩት ወገናቸው አንድ ነገር አለ እመኑና ተቀበሉ ይሆናል አንድ ነገር አለ ያ ነገር እኔ ቢሮ ውስጥ ትሪሊየም እና ኳትሪሊየም ምን እንደሆነ አላቆም እሱን አሳይቶኝ ነበር አሁን ግን እሱ የሰራውን ስራ እሱ ያገለገለውን ስራ ሳስበው ተመንኮ የለውም ቁጥር የለውም እያለኝ ይናገረኝ ነበር አሁን እግዚአብሔር ያ ትሪሊየም ኳትሪሊየም የምልበት ዘመን ኤአውን የምታዩት ነገር በብር ቢቀየር የእያንዳንዱ ህይወት ኩላሊት ስኳር ኤችአይቪ yes yes ካንሰር በተመን ቢቀየር ከዚህ በላይ ነው ያለኝ ነው እግዚአብሔር በላይ ያለውን የሰማም ቆይ ማሜ ኢየሱስ ጌታ ነው አሜን እንዲህ ብሎ ጀመሩ 35 አመት ሰርች ያለው ተቀጥረ እድሜ 70 ነው እድሜ 70 ነው ከ35 አመት በኋላ ሲወጣ አንድ ቺዝ ብሪጅ ነው የወጣው በባዶ ቦታ ላይ አገኘኝ ተናገርከኝ ቤት ይኖርሻል አሁን ቤት አለኝ ስላንቺ ጌታ ይባረክ አሜን ማሚ እልማት ወጂ ያለሽ መጫወት ትፈልጊያለሽ ይቱሻለሽ
ከይ በቀሰመው አይበቃኝም አይበቃኝም ጨም ያንሰው ጨምሪሽ አንዴ ለጌታ ክብር አምጡ እስቲ ቆይ ቆይ አማሚዬ ኦማቹ ስለሳቸው ለጌታ እልልታ ጭብጨባ የታለስ ጭብጨባችሁ ስማ ሰባ አመቴ ነው ግን ሰባት አመት አልሞላኝም ገና እልልታ ለሻለው እኔ ባይኔ ከተቆረጠ ማሐፀን እግዚአብሔር እዚህ ቤት ልጅ ሲሰጥ አይቻለሁ አንድ ጊዜ የተቆረጠ ጡት ይያለ ተናግሮ ሲሰራ አይቻለሁ ዛሬ እንደኔ 70 አመት ያዘች አሮጊት ትወልጃለሽ ወገኖቼ አይገርማችሁም እንዴ ወይ